እንግዲህ ክብራን ተመርካቾቻችን በዛሬው ለት ተግባራዊ በተደረገው የፖሊሲ ማሻሻያ መሰረት የግል ባንኮች እለታዊ የውጭ ምንዛሪ ተመናቸውን ይፋ እያደረጉ ይገኛሉ። ከነዚህ የግል ባንኮች መካከለም እንግዲህ አንዱ ከሌሎቹ ባንክ ለየት ያለ የምንዛሪ የዋጋ ተመን አውጥቷል። እንዴትስ ሊያወጣ ቻለ የሚለውን ከነ ማስረጃው ግልጽ አርገን የሌሎችንም አብረን ወደናንተ የምናደርስ ሲሆን በተያያዘ መረጃም ከዚህ በፊት መንግስት 38 አይነት ምርቶች ኤልሲ ተከፍሎባቸው ወደ ሀገር ውስጥ እንዳይገቡ በጊዜያዊነት አግደው እንደነበር ይታወሳል። ከዚህ ክልከላ ጋር ተያይዞ በነዳጅ የሚሰሩ ተሽከርካሪዎች ወደ ሀገር ውስጥ እንዳይገቡና የኤሌክትሪክ መኪኖችን ለማበረታታት መንግስት ከዚህ በፊት ያወጣው እቅድ መኖሩ ተገልጾ እንደነበር ይታወቃል። ታዲያ በዛሬው ለትም ይህንን የሚፈቅድ መረጃ ከብሔራዊ ባንክ በኩል ወጥቷል። የሱንም የምንመለከት ሲሆን ክብራን ተመልካቾቻችን እንግዲህ በዛሬው ለት ኢትዮጵያ በወሳኔዋ ላይ ብዙ የዓለም ሀገራት እንግዲህ መረጃ እያወጡ ይገኛሉ። የአሜሪካና የእንግሊዝ መንግስታት በገበያው ላይ የተመሰረተ የውጭ ምንዛሪ አስተዳደር ከባድ ቢሆንም የኢትዮጵያ ማይክሮ ኢኮኖሚ መዛባት ለመፍታት ግን አስፈላጊ እርምጃ ነው ሲሉ የአሜሪካ ኤምባሲ ውሳኔውን በመደገፍ መግለጫ አውጥቷል። በዚህም የአሜሪካ መንግስት ከሌሎች አጋር አካላት ጋር በመሆን መንግስት የወሰደውን ነጻ የኢኮኖሚ ማሻሻያን ያበረታታል ይደግፋልም ተብሏል። ይህንን ፕሮግራም እንግዲህ እስከ መጨረሻው ላይክ እያደረጋችሁ እንድትከታተሉ ይጋበዝን። እንዲሁም ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ሀሳብ አስተያየታችሁን ኮሜንት መስጫው ላይ አስቀምጡልን እያልን በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ ክብራን ተመልካቾቻችን ተግባራዊ በተደረገው የፖሊሲ ማሻሻያ መሰረት የግል ባንኮች እለታዊ የውጭ ምንዛሪ ተመናቸውን በዛሬው ዕለት ይፋ እያደረጉ ይገኛሉ። እንግዲህ በምስሉ ላይ የምትመለከቷቸው የተለያዩ አይነት የግል ባንኮች ሲሆኑ ከነዚህ ባንኮች በተለየ መልኩ የውጭ ምንዛሪን ያወጣው ይህ ባንክ የሲዳማ ባንክ ሲሆን እንግዲህ ከሌሎቹ የምንዛሬ ከፍ ብሎ የታየበት ነገር እስካሁን ድረስ በውል ባይታወቅም በሲዳማ ባንክ ላይ አንዱን የአሜሪካ ዶላር በ76 ብር ከ23 ሳንቲም እየገዛ በ77 ብር ከ75 ሳንቲም እየሸጠ እንደሆነ በምታዩት መልኩ ከነማስረጃው እንግዲህ መረጃ ወጥቷል ማለት ነው። ሌሎችም እንግዲህ ፓውንድ ስተርሊ ላይ በ93 ብር ገዝቶ በ95 ብር እየሸጠ ይገኛል። ዩሮ በ82 ብር ገዝቶ በ84 ብር እየተሸጠ እንደሚገኝ ማረጃው ወጥቷል ማለት ነው። እንግዲህ የሌሎቹን ደግሞ በምታዩት መልኩ ከኢትዮጵያ ንግድ ባንክ ጋር እኩልና ተመሳሳይ የሆነ የዕለታዊ የውጭ ምንዛሪ ተመናቸውን ይፋ እንዳደረጉ መረጃው ወጥቷል ማለት ነው። አሁን ደግሞ ወደ ሁለተኛው መረጃ ስናመራ እንግዲህ መንግስት 38 አይነት ምርቶች ኤልሲ ተከፍሎባቸው ወደ ሀገር ውስጥ እንዳይገቡ በጊዜያዊነት አግደው እንደነበር የሚታወስ ቢሆንም በኤሌክትሪክ ሞተር ከሚሰሩት በስተቀር የተገጣጠሙ የቤት አውቶሞቢሎች፣ የባለ ሶስት እግር ተሽከርካሪዎች እና የተገጣጠሙ ሞተር ሳይክሎችን ጨምሮ ቅድሚያ የማይሰጣቸው ተብለው የተለያዩ 38 አይነት ምርቶች ወደ ሀገር ውስጥ እንዳይገቡ እገዳ ተጥሎ መቆየቱ ይታወሳል። ቀደም ሲል በ38 የገቢ ንግድ ሸቀጦች ላይ ተጥሎ የነበረው እግድ ሙሉ በሙሉ ተነስቷል ሲል ብሔራዊ ባንክ በዛሬው ዕለት ተናግሯል። በኤሌክትሪክ የሚሰሩ መኪኖችን ለማበረታታት በሚል ከመጋቢት ወር ጀምሮ በነዳጅ የሚሰሩ አውቶሞቢሎች ላይ የውጭ ምንዛሬ እቀባ ተጥሎ እንደነበር፣ እንዲሁም ከጥር 2016 ዓመተ ምህረት ጀምሮ ወደ ሀገር ውስጥ ማስገባት ክልከላ ተጥሎባቸው እንደነበር የትራንስፖርት ሚኒስትሩ በህዝብ ተወካዮች ምክር ቤት ፊት መናገራቸው ይታወሳል። በዚህም እንግዲህ በትናንትናው ዕለት ነጻ የኢኮኖሚ ሪፎርም መደረጉን ተከትሎ ይህ እገዳ ሙሉ በሙሉ መነሳቱን ከብሔራዊ ባንክ ያገኘነው መረጃ ያመላክታል ማለት ነው። ቪዲዮውን ላይክ ሸርሸር እያደረጋችሁ ለወዳጅ ዘመድ እንድታደረሱልን እያልን እንግዲህ ዛሬ የተለያዩ አይነት መረጃዎችን ወደ እናንተ እያደረስን እንገኛለን። ብዙዎችን እያነጋገረና እያስገረመ ያለው የዛሬው ዕለታዊ የምንዛሬ ዋጋ መረጃ በባንክ ላይ በከፍተኛ
ከፍተኛ ሁኔታ ጨምሮ ሁለት መረጃዎችን ወደ እናንተ አድርሰናል። እንግዲህ ቪዲዮውን እየገባችሁ ያላያችሁ ካላችሁ መመልከት የምትችሉ ይሆናል እያልኩኝ ይህንን ቪዲዮ ለወዳጅ ዘመድ ላይክ ሼር እያደረጋችሁ አዳርሱልን እያልን እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።